Salam guadagnoce andinachu denanachue zare yijilachu yemetawet timirt laxon circumflex no min malet no andeh no metekem yeminichlo yemilon abrenna yallen eshi wede timirtachin eshi guadagnoce zare yeminayo sile laxon circumflex no laxon circumflex min malet no yetuka no minitekemaw yemilon አብረና ያለን ማለት ነው ላክሶን ሲርኮምፍሌክስ እነዚህ ናቸው ማለት ነው እዚህ ጋር ኤ አ ኢ ኦ ኡ እዚህ ጋር እንደምታዩት ከሌሎቹ ለየት ያረጋት ኤ ፊደሏ አልፋቤቷ ስትነበብ እ ተብሎ ነው የምትነበበው ማለት ነው እቺ ስትገባባት ግን ምን ሆነች ኤ ሆነች ማለት ነው እነዚህ ግን ምንም አልተለወጡም አራቱ ምንም አልተለወጡም ማለት ነው እሺ ላክሶን ሲርኮምፍሌክስ የትኞቹ ጋር ነው የምንጠቀማቸው ካለ ቫየሎችን ባለፈው አሳይቻችሁ ነበር ማለት ነው ስድስት ናቸው አ እ E O U Y እዚህ ጋር Y እናወጣታለን ማለት ነው Y ስትወጣ አምስት ፊደላት ይቀራሉ A E I O U ማለት ነው እነዚህ ሁሉ ውስጥ ላክሶን ሲርኮምፍሌክስ ይገባበታል ማለት ነው እዚህ ጋር እንዳሳየዋችሁ A A I ኦ ኡ እዚህ ጋር እንዳያችሁት አክሰንቱ ይቀየራል ማለት ነው እዚህ ጋር እ ነበር ከዛ እቺ ስትገባበት ኤ ትሆናለች ማለት ነው እሺ ጓደኞቼ እዚህ ጋር ደግሞ የምናየው በፊት በፈረንሳይኛ የነበሩ እና የተቀየሩ ቃላቶች ለምን ተቀየረ ፈረንሳይኛ ቋንቋን ለማሳመር ይሆናል ወይም ደግሞ አዳዲስ ሰዎች ፈረንሳይኛ ለመማር ሲመጡ ለማክበድ ይሆናል ወይም ደግሞ ለየት ለማድረግ ይሆናል እኔ እንጃ ለምን እንደቀየሩት ማለት ነው እሱን እንግዲህ የድሮቹን ስናገኛቸው ወይም ደግሞ ታሪክ ላይ ሄደን ማንበብ አለብን ማለት ነው እኔ ላሁኑ የማውቀው እንደተቀየረ ነው ማለት ነው እሺ በፊት እነዚህን ስናነባቸው እንዴት ነው የምናነባቸው የሚለውን አብረን እናያለን እሺ ጓደኞቼ አሁን የምናየው የበፊቱ ፈረንሳይኛና ያሁኑ ፈረንሳይኛ ልዩነቱን ነው ማለት ነው በፊት እንደዚህ ነበር ላ ፌስት አሁን ደግሞ ላ ፌት ሆነ ማለት ነው እቺኛዋ ከነ አክሰንቷ ገብታ ማለት ነው እቺኛዋ ምን ትባላለች ብያችኋለሁ ላክሶን ሲርኮምፍሌክስ ኦኬ ላክሶን ሲርኮምፍሌክስ ለምን ተለወጠች ካላችሁ እዚህ ጋር ኤስን ተክታት ነው ማለት ነው ስለዚህ ኤስን እናስወጣታለን ከዛ እዚህ ጋር ያለው ከኤፍ ቀጥሎ ያለው እ ነው ከዛ እዚህ ጋር አክሰንት እናስገባበታለን ማለት ነው እዚህ ጋር ላክሶን ሲርኮምፍሌክስ የምንለውን ማለት ነው እሺ ይሄንን ያመጣውበት ምክንያት ምንድነው እዚህ ጋር ያለው እንዲገባችሁ ነው ማለት ነው ስለዚህ እዚህ ጋር ያለው የድሮ ፈረንሳይኛ እርሱት ማለት ነው አሁን መያዝ ያለባችሁ በቃላችሁ ይሄንን ነው ማለት ነው አክሶን ሲርኮምፍሌክስ ያለበትን ቃላቶች በግል ብታጠኑት ይመረጣል ማለት ነው እሺ እዚህ ጋር ደግሞ በፊት ሲነበብ ሆስፒታል ሆስፒታል ተብሎ ነበር ማለት ነው አሁን ደግሞ ሆፒታል ሆፒታል ኤች አትነበብም ማለት ነው እዚህ ጋር እንዳሳየዋችሁ ኤስን አስወጥተዋታል ማለት ነው እዚህ ጋርም እንደዛው ኤስ ትወጣለች ከዛ ኦ ከናክሰንቷ ትገባለች ማለት ነው አክሶን ሲርኮምፍሌክስ ትገባለች ማለት ነው እሺ ወደሚቀጥለው ስንሄድ ፓስክ ይሄ የድሮ ፈረንሳይኛ ነው ማለት ነው ፓስክ ያውኑ ደግሞ ፓክ ፓክ አያችሁ
ኤስ ወጣች፣ አ ደግሞ ከነ አክሰንቷ መጣች ማለት ነው። አክሳ ሲርኮንፍሌክስ ገባችበት ማለት ነው። ስለዚህ ፓክ ማለት ፋሲካ ማለት ነው። እሺ ወደ መጨረሻው ስመጣ በፊት አዥ አዥ ሁለት አ ከፊት ነበረበት ማለት ነው። አሁን ግን አክሰን ሲርኮንፍሌክስ አ ከነ አክሰንቷ ገባችበት እና እችኛዋ አ ወጣች ማለት ነው። ስለዚህ አዥ አዥ እድሜ ማለት ነው። እሺ ወደሚቀጥለው እንሂድ። እሺ እዚህ ጋር የማሳያችሁ እንደገና ላክሰን ሲርኮንፍሌክስ የሚገቡበት ቃሎችን ነው ማለት ነው። ለምሳሌ እዚህ ጋር አን አን ማለት አህያ ማለት ነው። እዚህ ጋር ደግሞ ኤትር ኤትር መሆን ማለት ነው። ቨርብ አቮር እና ኤትር እንዳሳዩችሁ በፊት ይሄኛው ኤትር መሆን። እዚህ ጋር ደግሞ ሼን ሼን ቻናል። አምፖ አምፖ ግብር። እዚህ ጋር ደግሞ ሱር ሱር በእርግጠኝነት። እሺ እሺ ጓደኞቼ እዚህ ጋር የማሳያችሁ ላክሰን ሲርኮንፍሌክስ የማንጠቀምበት ቦታ የቱ ጋር ነው ካላችሁኝ፣ እዚህ ጋር ለምሳሌ ኤል ኤል እሷ ማለት ነው። ለምንድን ነው እዚህ ጋር አክሰን ሲርኮንፍሌክስ ያልተጠቀምንበት ካላችሁኝ፣ እችኛዋን ማለት ነው። ለምንድን ነው ያልተጠቀምኩት ካላችሁኝ፣ ሁለት ኤል ከፊት ለፊቷ ስላለ ነው ማለት ነው። ሁለት ኤስ ሊሆን ይችላል። እንደዚህ ከሆነ እዚህ ጋር አክሰን ሲርኮንፍሌክስ አይገባበትም ማለት ነው። እዚህ ጋር ደግሞ ፓ ዳክሰን ሲርኮንፍሌክስ ደቮን ላ ሌትር ኤክስ ምን ማለት ነው? አንድ ቃል ከፊት ለፊቱ ኤክስ ካለበት የምንጠቀመው የተጠቀምነው ቃል ለምሳሌ ኤክስ ካለበት እነዚህን አክሰንት ያለባቸውን ፊደላት ከፊት መጠቀም አንችልም ነው የሚለው። እሺ እኔ የምመክራችሁ ምንድን ነው፣ እንደ እነዚህ አክሰንት ያለባቸውን ቃላቶች በቀን ቢያንስ እስከ ሶስት ብናጠና ብዙ እናውቃለን ማለት ነው። በአመት ውስጥ ብንቆጥረው ብዙ እናውቃለን። እሺ ጓደኞቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩ።